በቅርብ ጊዜም የትግራይ ሚዲያ እንደተዘጋም ያው ሰው ሲከታተሉ የነበረ ነው። ይሄ ከውግ ያነሳ አይደለም፣ ጥይት መተኮስ ነው የቀረው። ሁለት የቴሌቪዥን ጣቢያዎች በትግራይ ላይ መልእክት ያስተላልፉ የነበሩ ለትግራይ ህዝብም ለሌላውም ኮሮና ለመከላከልም ብዙ ስራ ሲሰራበት የነበረ እንዲዘጋ ነው የተደረገው። ይሄ ጸረ ህገ መንግስት ነው እንደተግባር ራሱ ተግባሩ ጸረ ዴሞክራሲክ የተለየ ሐሳብ የማያስተናግድ ስርዓት መሆኑን ነው የሚያሳየው። ሚዲያ ሐሳብ ነው ሌላ አይደለም። የሚተኩሰው ጥይት የለም። የተሳሳተም ይሆናል ትክክልም ሊሆን ይችላል፣ ግን ሐሳብ ነው። ሐሳብ መድፈን አትናገሩ ነው። የተለየ ሐሳብ ማራመድ መረበሽ ነው፣ ስጋት ነው የሆነው። ስለዚህ ስርዓቱ ባህሪ ነው እያሳየን ያለው። ጸረ ዴሞክራቲክ ስርዓት የአምባገነንነት እየመጣ እንደሆነ በተግባር ማፈንኛ የምናውቀው በትግል ጊዜ ደርግ ነው ሲያፍን የነበረው። ሬዲዮ እንዳይሰማ የትግል መልእክቶች ወደ ህብረተሰቡ እንዳይሄዱ፣ ህብረተሰቡ እንዳያነሳሱ ሲያፍን የነበረው አሁን በተጨባጭ የፌዴራል መንግስት የኛ መንግስት እኛ የምንሳተፍበት መንግስት እኛን እያፈነ ነው። የክልል መንግስት ነው እያፈነ ያለው። ስለዚህ ከህገ መንግስት አንጻር ጸረ ህገ መንግስት ነው፣ ጸረ ዴሞክራቲክ ነው። የተለየ ሀሳብ የማዳመጥ የመስማት የመቅጠም አመለካከት እንደሌለ አንዱ ብቻ ጥፋትም ካለ ስርዓት አለው ይጠየቃል። ያልሆነ መልእክት ከተላለፈ ያልሆነ ስራ በሚዲያ ከተሰራ ያው ህግና ስርዓት አለ። በህግና ስርዓት መጠየቅ በህግ ፊት ተጠያቂ ማድረግ ይቻላል። በጉልበት ነው አሁን ይሆን ያለው። በጉልበት የማፈን ይሄ በእስር የምናየው በተለያየ በኃይል የተለያዩ ተቋሞችን የመቆጣጠር አሁን ደግሞ በሚዲያ ማፈን የሚዲያው የኛ ብቻ እንዳልሆነ አውቃለን። የኦሮሞ ሚዲያ ኔትወርክም ታፍኗል፣ የትግራይም እንደዚሁ። ስለዚህ አካሄድ እንዳል ነው እየከፋ በመምጣት ላይ እንዳለ ያሳየናል። ሀገራችን ወደ አምባገነንነት እየተራመደች እንዳለች በፈጣን መልኩ ወደ አምባገነን ስርዓት እየገባ እንደሆነ አህዳዊ ያልን የምንጠራው የብሔር ብሔረሰብ መብት የማስከበር የማስጠበቅ ብቻ ሳይሆን የአምባገነንነት እኔ ያልኩትን ብቻ ስማ አዳምጥ፣ ሌላው ያው ይደፈጠጣል የሚለው መልእክት የሚያስተላልፍ ነው። ይሄ በከፋ ደረጃ ጫናው እርምጃ ወሳሰዱ የት ላይ እንደደረሰ የሚያሳይ ነው። ይሄን ሚዲያዎችን ወደ ስራ ለማስገባት የተደረገው ጥረትም ለማደናቀፍም ብዙ ስራ ተሰርቷል። ያው ሳተላይት ነው፣ አማራጭ መፈለግ ይቻላል። አማራጭ ፈልጎም ነው ወደ ስራ የተገባው። ክትትል ግን ነበረው። አውርዱ ነው የተባሉት እነዚህ አሁን አገልግሎት እየሰጡ ያሉትም አውርዱ ነው፣ ድምፁን አጥፉት ነው። ስለዚህ ያለፈው ብቻ አይደለም አሁንም ማለት በተለያየ ጥረት መደረጉ ያለፈው ስህተት ማረም ሲገባ እየቀጠለ መሆኑ፣ ስለዚህ እንደ ስህተት አይደለም እየተወሰደ ያለው ማለት መዘጋት አለበት ድምጻቸው እንዳይሰማ የሚለው ነገር አቋም ሆኗል። ስለዚህ በራሳችን ጥረት ይህንን ተቋቁመን መስራት ነው እንጂ ህገ መንግስቱን የሰጠን መብት በህገ መንግስቱ የተረጋገጠውን የነጻ ሀሳብ የማራመድ የሚዲያ ነጻነት የሚባል ተዘግቷል። እንደ ተዘጋ አድርገን ነው መውሰድ ያለብን። አሁን የትግል ነው። በትግል ድምፅን የማሰማት ጉዳዮች እየተጠናከሩ መሄድ እንዳለባቸው የሚያመላክቱ ናቸው። ለዚህ ነው እየከፋ ነው የሀገሪቱ ሁኔታ እየከፋ ይሄደ እንዳለ በከፍተኛ አደጋ ላይ ውስጥ እንዳለን የሚያመለክቱ እርምጃዎች እየተወሰዱ እንደሆነ ማየት ይቻላል። ከትግራይ አንጻርም የተለያዩ ድርጊቶች ቀደም ሲልም ወደ ትግራይ የሚመጡርም መቆጣጠር ቀደም ሲል አሁን የቻይና መንግስት ኃላፊዎች
ወደ ትግራይ ለመጎብኘት ለስራ ሲመጡ የነበረው እንደወረዱ እናቃለን። ካይሮፕላን ተጎትቶ ለውይይት ወደ ትግራይ ሲመጡ የነበረውም ወደ ኳራንታይን የገቡበት ወደ ማንኛውም ክልል የሚሄድ በነፃ በሚንቀሳቀስበት አሁንም በነበረው ሁኔታ ወደ ትግራይ ከተባለ ግን ምክንያት ወደ ትግራይ እንዳይጓዝ ያው ምክክሮችን ለማደናቀፍ ወደ ኳራንታይን የተገባበት ለዚህ ወደዚህ ደረጃ የወረደ መንግስት ይሰራዋል ብሎም ማታስበው ማለት መንግስት አሁንም በዋናውና ጉዳዮች ላይ የራሱ አቋም ሌላም የራሱ አቋም ውይይት ክርክር ተበቃል። ሰው የጎተተው ወደ አይሮፕላን የማውረድ የመንግስት ስራ ሊሆን አይችልም። ወንጀለኛ ከሆነ ሌላ ጉዳይ ነው። አሁን ያይን ያልነው በሐሳብ ነው። የተለየ ሐሳብ ያለው ወይ ከትግራይ ጋር ተሳስረው ችግር እንዳይፈጥሩብኝ የሚባሉ ስጋት ላይ እንዳለ ያሳየናል። ስለዚህ ያለው ሁኔታ በጣም በጣም አሳሳቢ ድሮ ደርግ የማሰብ ነጻነትን ሳይቀር ነው ሲከለክል የነበረው። አቅጣጫ ወደዛ ነው ይሆን ያለው። የመናገር የመቃወም ነጻነት ሳይሆን የማሰብ አቅጣጫው በጣም ከፍተኛ አደጋ ለሁሉም ለትግራይ አይደለም ለሁሉም ከትግራይ አንጻር ነው እየገለጽን ያለ ነው እንጂ ለሁሉም ከፍተኛ አደጋ ውስጥ እየገባ እንደሆነ አገሪቱ በከፍተኛ ችግር ውስጥ እንዳለች አስቸኳይ መፍትሄ ባልተሰጠበት የባሰ አደጋ ከዚህ ባሰ የለም ማለት ይቻላል ግን የባሰ አደጋ ሊከተል እንደሚችልም መገንዘብ ያስፈልጋል። ከህዳሴ ግድብ በተመለከተም አንዳንድ ነገር ማለት ፈልጋለሁ። ብዙ ነገሮች ነው ሲነገር የከረመው አሁንም እየተነገረ እንዳለ እንከታተላለን። የኢትዮጵያ ህዝብም የኢህአዴግ መንግስትም ይህን ግድብ ሲያስጀምር በራሱ ተማምኖ ነው። ሁሉም ነገር በእኛ ነው የሚለው ፋይናንሱም መሀንዲሶቹም ኢንጂነሮቹም ግንበኞቹም እየተባለ በተለያየ መልኩ በወቅቱ በጠቅላይ ሚኒስትር መለስ ሲገለጽ የነበረ የሁሉም አሳስብም ሁሉም ነገር በእኛ ይሄ ማለት የውጭ ጣልቃ ገብነትም እንዳይኖር ማለት ነው። የውጭ ጣልቃ ገብነት እንዳይኖር እናድርግ ወይ ዜሮ እንዲሆን እናድርገው እናድርግ ሲባል ስለዚህ በወቅቱ አሁንም የሰማን ያለን የተለያዩ ክሶች አሉ። ከዚህ ጋር አንጻር የግድቡ አሁን ባለፈውም አንስተነው ነበር እኔም ገልጨዋለሁ ወደ አሜሪካ መሄድ አልነበረበትም ነው ያለው። የግድቡ ወደ አሜሪካ የወሰደው አሁን ያለው መንግስት ነው። መደራደሪያ መሆን አልነበረውም። የኢትዮጵያ ህዝብ ግድብ ነው። ከኢትዮጵያ መውጣት አልነበረበትም። የሆነውም እንደዛ ነው። መደራደሪያ ነው ይሆን ያለው። የፖሊሲ ክራይ ለብድር ለማግኘት ግብጽንም እንዲሁ ለማስደሰት የተደረገ ጥረት ነው። በመሃል ህዝቡ ተነሳስተው ሌላውም የፖለቲካ ድርጅቶችም ተነሳስተው ኮንነውታል። መፈረም የነበረበትም እንዲቀር ተደርጓል። ብዙ ጥረት ተደርጓል። ይሄ ተገቢ ነው ብለን ነው የምናምነው። ግን የጥፋት የፌደራል መንግስት እንጂ ማንም አይደለም። አሁን እየሰማን ያለ ነው የግድቡን ስራ ለማስተጓጎል ወያኔም ግብጽም ተባብረው በኦሮሚያ በጥብጥ ያነሱ ናቸው። ምንም የማይገናኝ ነገር ለማገናኘት እየተደረገ ያለው ይሄ የኢህአዴግ መንግስት እኛም እንደ ህወሓትም ስንሳተፍበት የነበረ የግድብ መነካት የለበትም ነው። በማንም አቋም ብቻ ሳይሆን በተግባር አሳይተናል። እስከ 67% ደግሞ ግንባታው ደርሷል። የኢህአዴግ መንግስት በቀጥታ እየመራው የማንም እጅ አልገባም። የማንም የሀገራችንም አቅም እየገነባን የውጭም እንዳይገባ ተደርጓል። አሁን ከግብጽ የምንደራደርበት ምክንያት ግራም ያጋባ ነው። በህዳሴ ግድብ ላይ ማለት ነው። ስለዚህ ለማምታታት ሌላ ፖለቲካ ፍጆታ ካልሆነ በስተቀር ከህዳሴ ግድብ በተያያዘ ወያኔ ሁን ሌላው የትግራይ ፖለቲካ ኃይል በዚህ ላይ የትግራይ ህዝብም ጭምር ማለት የሚደራደር ሊሆን አይችልም። ምንም አይነት በህዳሴ ግድብ ላይ የሚያጠራጥር አቋም ሊኖርን አይችልም። ከአጀማመሩ ጀምሮ ይቅርና የራሳችን አሻራ በቀጥታ ያረፈበት ሌላውም ሆኑ የህዝብ ጥቅም አሳልፎ መስጠት ተግባር የለም አልነበረም። እኛ አዲስ ሰዎችም አይደለም። ስራችን፣ ታሪካችን፣ ተግባራችን፣ አላማችን መመስከር ይችላል ማለት ነው። በሌሎች ፖሊሶቻችንም ሳይቀር የውጭ ጣልቃ ገብነትን
እየተከላከለ አስፈላጊ ግንኙነትም ያደረገ መዝጋት አይደለም አገሩ በሌሎች ፖሊሶቻችንም እንደዚሁ ተብብር በሚያስፈልገው እየተባበር አላስፈላጊ ሆነ ደግሞ እየዘጋን ስንሰራ የነበረ ይሄን አቋማችን ለህዳሴ ግድብ አሁን የሚነሳ አዲስ ታሪክ እንዳልኩት ፈጠራ ነው ሆን ተብሎ ለማምታታት ሌላ ፍጆታ ተብሎ የሚነዛ የሚነገር እንደሆነ ማወቅ ያስፈልጋል አሁን ለዓላማችን እኛ ጽኑናን በዓላማችን ምን ወድቅ እንጂ አንዳንድ ጥቅሞች ተብሎ የሚደረግ ድርድር በህዝብ ጥቅም ላይ የሚደረግ ድርድር በምንም አይነት አይኖርም በምንም አልነበረም አይኖርም ይሄ በግልጽ መታወቅ አለበት ሌላው በሚያሳፍረው በአገር አቅም ይህን ግድብ እንገንባ የሚለው እንደ ጥፋት ነው የተወሰደው እነዚህ የማይችሉ እንደዚህ የማይሆኑ የማይቻለውን ይቻላል ተብሎ ነው ስራ የተጀመረው ለዚህም ነው 67 ከመቶ የደረሰው ወደ ማጠናቀቅ እየተቀረበ ባለበት ሁኔታ ነው የለውጥም የመጣ ይህን እንደ ጉለት የአገር አቅም ይሄ የረጅም ጊዜ እይታና ጥቅም ወደ ጎን የተው አስተሳሰብ ነው ውሳኔ የራሳቸው ነው እኛ ምን ወሰነው አይደለም እንዳስተሳሰብ ግን የተሳሳተ ነው የሰሩትን ትክክለኛ ሀሳብ ነው ትክክለኛ ውሳኔ ነው ለማለት ተብሎ የተሰራውን ስራ ለማጠልሸት አርቆ በማየት የተወሰኑትን ውሳኔዎችንም እንዲሁ ለማንቋሰስ ያልተደረገ ጥረት የለም ይሄም በእኛ በኩል ስትራቴጂው ጉድለት ብለን ነው የምናስበው አርቆ ማሰብ ለሀገር ጥቅም ይበጃል እንጂ ለሀገር የሚጎዳ አይደለም ባጭሩ የታየ አይደለም ለአጭር ጥቅም ባጭር ጊዜ የሚታይ እንደተባለው የውጭ ኃይል አስገብቶ ብዙ መስራት ይችላል የታስበው ግን ረጅም ጉዞ ነው የራሳችን ተቋሞች መፍጠር ነው የራሳችን ኢንዱስትሪ የማስፋፋት ነው ይሄ እንደ ነውር እንዴት አድርገው ነው የሚወሰደው በተጓር ደግሞ ታይቷል ኢንጂነር ስመኘው የሀገሩን ክብር አስጠብቆ የልማት አርበኛው እንደዚህ አይነት ሀሳቦችን በማራመድም የራሱ ድርሻ በከፍተኛ ደረጃ ነው የተጫወተ በራሳችን አቅም እንገንባ ነው ኃይላችንም ተጨማሪ እንዲኖረው ነው የተደረገው አሁን ወደ ኋላ ነው የተመለሰ ያለው ሶስት ተርባይን ለተቀነሰ በአደባባይ ተነግሯል ፍላጎቱ የመንግስት የነበረው የህዝብን ኃይል እንዲጨምር ነው እንጂ እንዲቀንስም አልነበረም የመቀነስ ነው የውጭ ጣልቃ ገብነትም እንዳልኩት ነው በተለያየ መልኩ የሀገሪውን አቅም አባሮ በውጭ ኃይል ካልሰራም ይሄ ራሳቸው ውሳኔ ነው የመጀመሪያው ስትራቴጂያ ውሳኔ ግን ማንኳሰስ ተገቢ አይደለም ሀገራችን አሁንም የሚፈየደው የሚጠቅመው በግሪቱ አቅም የመገንባት ነው እና እነዚህ የልማት አርበኛው የኢንጂነር ስመኘውም ተበልቶ የቀረው ለምንድን ነው አልተመለሰም ለሀገር ታስቦ ነው የጠፋው ይሄ ሰው መልስ ለምን አይሰጥ እንዲሁ ደግሞ በዚህ ጠፍቶ ይቀራል ስለዚህ የህዳሴ ግድብ ብዙ ጥያቄዎች አሉት ያልተመለሱ በመንግስትም መመለስ የሚገባቸው ጥያቄዎች ናቸው ያሉት ዋናው እኔ ማንሳት የፈለኩት ስትራቴጂያዊ ውሳኔዎችና አስተሳሰቦችን በማንኳሰስ የተሰማሩ አዳዲስ በተለይ ደግሞ ራሳቸውም ተላላኪዎች ነን ሲሉ የነበሩ በተለያየ ጊዜ የሚያነሱት በድጋሚ ተላላኪነታቸውን በድጋሚ አሽከርነታቸውን ለመግለጽ እመኑን ለማለት የሚያደርጉት ጥረት አሳፋሪ መሆኑን ለመግለጽ ያክል እንጂ ተመልሶ አሁን አታካራ ውስጥ ለመግባት አይደለም የእነሱ ታሪክም ለመዘርዘር አይደለም አስፈላጊም አይደለም ብዙ ታሪክ አላቸው መግለጽ የምትፈልገው በጎ ያልሆኑ ብዙ ነገሮች አሉ ምን ያደርግልናል ስራውን መስራት በተወሰነው ውሳኔ መስረት ደግሞ ስራውን ማፋጠን ካልሆነ በስተቀር ያንኳሶሱ ትክክለኛውን ውሳኔ ትክክለኛውን መንገድ ተገቢ አይደለም የሚል አቋም ነው ያለን ይሄ የተገላቢጦሽ ነው ለሀገር የሰራ የሚወቀጥበት ነው ያየን ያለን ለሀገር ይህ ነው የሚባል አስተዋጽኦ ያልነበረበት ደግሞ የሚመሰገንበት የተገላቢጦሽ ዘመን መሆኑ ማስረገጥም አስፈላጊ መሆኑን ለማንሳት ነው ሌላው ማንሳት የምፈልገው የኤርትራ ጉዳይ ነው በተለይ የኤርትራ ጣልቃ ገብነት በሀገራችን በክልላችን በተለያየ መልኩ የምናያቸው ነገሮች አሉ ሰፊ ነው ይሄ ትግራይን ለመምታት ለመቀርቀር ተብሎ የተሰራ ነው ግን አገሪቱ በሙሉ አጣብቂኝ ውስጥ የሚከት ነው የመንግስት ይችን አገር ለመበተን ያልሰራው ስራ የለም
ማት የተቋሚ ኃይሎች ከሁሉም ብሔር ብሔረሰብ ማለት ይችላል የፈለፈለ ያደረጀ ያስተጣቀ ያስማራ ለመበጥበጥ የሀገሪቱን ሰላም አንድነት ለመጥበጥ ተሰራ የነበረ ነው። ልክ ነው ሰላም አረጋለብን ብለን ሁላችንም የወሰነው ሰላም እንዳላገኘን ግን እናቃለን። ተመልሶ ወደ ድሮ ታሪክ ነው የገባው። ይቺን ሀገር ለመበተን ስራ የሰላም ጉዞ ቆርጦ ሁሉም ነገር ወደ ስርዓት የማስገባቱ ተትቶ የመበጥበጥ አገሪቱን እየበጠበጠ በፖለቲካ የኢትዮጵያ ፖለቲካ ውስጥም በቀጥታ እጅ የማስገባት ሁኔታ በግላጭ ያያየን በድብቅ ምክር ሳይሆን በአደባባይ በሚዲያ ፕሬዝዳንት ኢሳያስ ባለሁም ተናግረውታል። ምን ምርጫ ያስፈልጋል በኢትዮጵያ ሲሉ ነበር። እሳቸው ምርጫ የሚባል አያውቁም። ስለ ምርጫ አማካሪም ሊሆን አይችልም፣ አስተያየት ሰጭም ሊሆን አይችልም። ምርጫ ያስፈልግም እንዳሉትም ያው ሄዶ በኮሮና ምክንያት ተብሎ ምርጫው ቀረ። ምርጫ ያስፈልግም ግን ኦሬዲ አስቀድመው ሲሉት የነበረ ነው። የዶክተር አብይ መንግስት እንደግፋለን ወያኔ ግን ነንበርክ ካለን ሲሉ ነበር። ቀደም ሲልም ጌም ኦቨር ብሎ ተናግሯል። በኢትዮጵያ ውስጥ ያለውን አንድ ክልል ወይም የፖለቲካ ድርጅት ለይተው በአደባባይ አቋም ሲያራምዱ የፌደራል መንግስት አንድ ነገር ማለት ነው ተንፈሽ ማለት ነው። ይሄ የውስጥ ጉዳይ ነው አርፎ ይቀመጡ አስተያየት አይስጡ ማለት ባለው ከመጀመሪያው ቀን ጀምሮ እየቀጠሉበት ነው። ስለዚህ የፌደራል መንግስት ቀደም ያልኩት ነው አሁን ስለ ግብ ስለ ህዳሴ የውጭ ጣልቃ ገብነት አይደለም። አሁን አገሪቱ ለውጭ ጣልቃ ገብነት ተከፍታለች። በተለይ ደግሞ ለኤርትራ በተለይ ደግሞ ለፕሬዝዳንት ኢሳያስ እና የራሳቸው ሰዎች አገር አድጋ ላይ እንዳለች የተለያዩ የፖለቲካ ድርጅቶችም ዜጋውም አያውቁትም ማለት አይደለም ግን በደንብ መታወቅ አለበት። ይሄ ነገር አገራችን ለአደጋ ለከፍተኛ አደጋ እያጋለጠ ያለ ነው። ብዙ ችግሮችም እየታዩ ናቸው። የተለያዩ አፍራሽ ቡድኖችም አስገብተው የተንከሳቀሱ ነው ያሉት። በመሃል ሀገር በተለይ አንዳንድ ክልሎች ሀገራችን ከእንደዚህ አይነት ጣልቃ ገብነት መከላከል እየታየ ያለው ጣልቃ ገብነትን ማስቆም የሁሉም ስራ ነው ብለን እናምናለን። ይሄ በጣም አደገኛ የሆነ የተለያዩ ድርጅቶችም አሁንም አዳዲስ በቅርቡም አንድ የሆነ ፈንቅል የሚባልም ሰምተናል ሻቢያም ያለበት ነው። በግላጭ አስመራ ሆኖ ሲበጠብጡ የነበረውን እንዳይበቃቸው አሁን ሀገራችን ውስጥም ሆኖ ፈንቅል የሚባል እንደገፈው ተባብረን ወያኔን ንጥረገው እያሉ ናቸው። ስለዚህ በቀጣ በሐሳብ ብቻ አይደለም በአደረጃጀትም ፈንቅል ያው ፌደራል መንግስትም የሚያውቀው ነው ሻቢያም የሚደግፈው ነው። የትግራይን ጥቅም አሳልፈው የሰጡ የትግራይ አንዳንድ ተወላጆችም አሉበት ሌቦችም የሚወሩት ነው። እንደዚህ አይነት ስብስብ በአንድ ድርጅት 3 4 ሁለት መንግስት እና ባንዳዎች የሚገኙበት ተደጋግፈው ሶ ይሄን ትግራይን የትግራይን መንግስት የትግራይን ህዝብ ለመበጥበጥ ከውጭ ኃይል ጋር ተባብሮ መስራትም ነው ያያየን ያለን። ስለዚህ የተሄደበት ያለው ርቀት በጣም ሰፊ ነው። ይሄ የክህደት ጉዞ ነው። አንዳንድ ሰዎችን በግላጭ የሚተናገሩት ይሄን ነው ከኤርትራ ጋር ሆነን ትግራይን ቀጥቅጥ ነው ኮመንድ ነው ይሆን ያለው ያገር የካዲዎች ስብስብ የሞላበት ነው ይሆን ያለው። አሁንም የፖለቲካ ልዩነት ካለ በአግባቡ ነው የውጭ ኃይል ተጠቅሞና በአደባባይ በሚዲያዎች የሚነገሩበት ሻቢያን ይዘን እንግጠመው ብቻቸውን መግጠም እንደማይችል ስለሚያውቁ ከሻቢያ ጋር ሆነን ነው። ስለዚህ ያገር እንደዚህ አይነት የፖለቲካ ሰዎች እንደዚህ አይነት አማካሪዎች ይዞ ነው እየሰራ ያለው። ሀገራችን እያየን እየተወተነ እንደሆነ በግላጭ ማየት ይጠበቅብናል። ተገቢውን ትግል መደረግ አለበት ብለን እናምናለን። አሁን ይሄ የፈንቅል
ብዙ ትርጉም አለ ማለት አይቻልም ግን አስተሳሰው ነው የሚያሳየን ያለው በሁሉም በዛም በዛም ጥረት አርገው ሳይሳካ ሲቀር እስቲ ደግሞ የሆነ ድርጅት ንፍጠርና የሆነ ብጥብጥ ንፍጠር የሆነ ግጭት እስቲ ንፍጠር ከተሳካልን እስቲ ሞክረው ሁሉንም ነገር ለመሞከር ወደ ኋላ እንደማይሉ እያየን ያለን ነው ማለት ለዚህ የዚህን ህዝብ መዳከም መንበርከክ የሚፈልጉ ወገኖች የማያደርጉት ጥረት እንደሌለ ማየት ይቻላል አሁን ይሄ ወያኔም ለማውረድ ከሆነ የሚቻለው የትግራይ ህዝብ ነው የትግራይ ህዝብ ካልፈለገ የሚያወርደው እንጂ ሌላ ኃይልም ሊያወርደው አይችልም አሁን ደግሞ ምርጫ አለ ብለናል ለዚህ የትግራይ ህዝብ ካስፈለገ ወያኔን ያው ውሃትን እንበለው ጥራርጎ ሊያወርደው ይችላል በድምፁ ምን ብጥብጥ ያስፈልገዋል ብጥብጥ የሚያስፈልገው ዛ ነው ያለ ምርጫ የሚካሄዱ መንግስታት ስላልንቀጥል ስላሉ እኛም በምርጫ ብለናል ካልፈለገን ቀላል ነው በድምፁ ይወቃል የሚያስተዳድረን ሌላ ነው ብሎ መወሰን ይችላል ይህን ለምን አይከታተሉ ምርጫ እየተባለ ብጥብጥ በምንም አይነት ሊሄድ አይችልም ያው ህዝቡ እንደማይቀበላቸው ግን ስለሚያውቁ ነው አሁን ወደዚህ እየሄዱ ያሉ ስለዚህ እነዚህ ደካማዎች የማያደርጉት ጥረት የለም ጫናው እንዳልኩት ከጊዜ ጊዜ እየጨመረ ከጊዜ ጊዜ መልኩም እየተቀያየረ በመሄድ ላይ እንዳለ ማየት ይቻላል ሰላም እንዳይኖረው ነው ሰላም እንዲበጠበጥ እንዲበረከክ አሁን የድርጅት ውሃትን የማወረድ ያለማወረድ ጉዳይ አይደለም እሱ ህዝቡ ነው የሚያወርደው ግን ይህን ህዝብን የመበተን ረግጦ የመግዛት አላማ ስላለ ግን እንደዚህ አይነት እንቅስቃሴዎች የግድ መሞከር አለባቸው እንዲህ ህንቅል የሚባለው እንዳልኩት የሌቦች ስብስብ የዓላማም አይደለም የጥቅም ምንድን ነው የሚፈነቅለው ድንጋይ የሚቀበርበት ብቻ ነው የሚቀበርበት ድንጋይ መፈንቀል ይችላል የሚፈነቅለው ግን ምንም ነገር አይኖርም ይህ ጥረት ያው አሳሰባቸውን ለማየት ምን ያህል እንደወረዱ ሌባን በማሰባሰብ የትግራይ መንግስት የትግራይ ህዝብን ንወጣብጣለን ማለታቸው ውርደታቸው ነው የሚያሳየው ውርደታቸው ሁሉንም ንሞክር ነው እያል ያሉት ከተሳካል ሁሉንም ሶ ይሄ የትግራይ ህዝብ አንድነት ሊመጥን አይችልም በምንም አይነት እነዚህ እየለፉ ያሉት እየተባበሩ ያሉት ተባብረው ይቀራሉ እንጂ የትግራይ ህዝብ ሰላም የትግራይ ህዝብ አንድነት መፈጠጥ አይቻለም ለዓላማው የቆመ ለመስዋዕት ለመሆንም ወደ ኋላ የማይል ህዝብ መሆኑ ደጋግመን ማሳወቅ እንፈልጋለን በእኛ በኩል ብዙ ጥረቶች አድርገናል ይሄ እነዚህ አሁን ነገዘረዘርኳቸው በደሎች ሌሎችም አሉ እንዲሁ ለማሳያ ያህል የተነሱናቸው ብዙዎች ናቸው በደሎቹ ሞልቶ ፈሷል ማለት ይችላል ቆጥረን ሁሉንም መግለጽ ማንችልም ስለዚህ ይሄ ህዝብ ብዙ ተሸክሟል ነው ድርጅቱ መንግስትም ብዙ ተሸክሟል ለሰላም ብሎ በህግና በስርዓት ሁሉ እንዲሄድ ብሎ የፖለቲካ ልዩነትም እንደዚሁ በህጋዊና በአግባቡ እንዲሄድ ግን ምላሹ እያየነው ነው ማለት ምላሹ እያየነው በቅርቡም የሀገር ሽማግሌዎች የሃይማኖት መሪዎች መጥተው ያስተላለፍነው መልእክት ይሄ ነው ብዙ በደሎች ተሸክመን ለሰላም ብለን ብዙ በደሎች ተሸክመን ለህግ ብለን ለራሳችንም ይጠቅመናል ሌላውም ይጠቅማል ምላሹ ግን የከፋ ሁኔታ እየተፈጠረ ነው ያለው በእኛ በኩል ተኩስ ለማስቀረት ብዙ ጥረት አድርገናል ለተኩስ ይጋብዙንም ብዙ አስቀርተናል ለወደ ተኩስ ጎተው እንዳያስገቡንም እንደዚህ ጥንቃቄ አድርገናል ለምን ያው ተኩስ እናቃለን መስዋዕትነት እናቃለን ለምን ወደዛ እንገባለን አያስፈልግም ጉዳት ነው ደግሞ ይሄ ህገ መንግስት ይዘው የፌደራል ስርዓት ይዘው በአግባቡ ብንሄድ ለሁላችን ይጠቅማል ይፈይዳል የሚል ሐሳባችን ያራመድነው አሁንም ቢሆን የሁሉ ችግርም መጥቶ ያለ የሁሉ ጫናም ያለ እኛ የምንቆመው ለተኩስ አይደለም ለልማት ነው ለሰላም ነው ለህግና ለስርዓት ነው ግን ምላሽ ያስፈልጋል
ይሄ ሰላም በትግራይ ያለው የትግራይ ብቻ ብለን አንወስድም ያገርም ሁሉም ሰላም እንዲሆን ፈልጋለን ግን የራሳችን አስተዋጽኦ አድርገናል ይሄ ክልል በጠበጥ አገር በመሉም ያው አንድ እድል ይኖራል ማለት ነው ተበጣብጦ ወደ ከፋ በጉዳት ላይ ጉዳት ነው የሚጨምረው ስለዚህን ማረጋጋት የትግራይ ህዝብ ብቻ ነው ሰላም ይፈጠራው ተብሎ ወሰድ የለበትም ለሁሉም አስተዋጽኦ አርጓል ለሀገሪቱም አስተዋጽኦ ያደረገ ህዝብ ነው መመስገንም ይገባል የሁሉ ጫና ተሸክሞ እንደዚሁ በሰላም በህግ በስርዓት ማለቱ መመስገንም ያለበት አስተዋጽኦ አርጓል ለሀገሩ እርጋታ ይሄ ቢበጠበት የከፋ ነው ይሁን የነበረው እና እኛ ምንለው ይሄ ያለው ችግር እንደዚሁ በትግራይ ላይ ብቻም ያነጣጥር እንዳለ ሆነ አይተናል አሁን እየሰፋ ነው በትግራይ ነው ጀመረው አሁን በትግራይ ብቻ እንደማይቆም ታይቷል አንድ ትልቁ ምስክር ያው ኦሮሚያ ያለበት ሁኔታ ነው የሌሎችም አከላት የሌሎችም ብሔር ብሔረሰቦችም በኦሮሚያ ደረጃ ባይሆንም እየታየ ነው በከፍተኛ ችግር ላይ እንዳለ ይሄ የሚያሳየው ፖለቲካ ችግሩ ከፍተኛ እንደሆነ ነው መንስኤው ይሄ ነው መፍትሄው የፖለቲካ ነው ሌላ መፍትሄ ውይይት ነው አሁን እኛ በኃይል ሳይሆን በውይይት መፍታት እንደምችል ነው እናቀው በኃይል የባሰ ነገሩ የከፋ እንደሆነ ሁሉም እንዲበታተን ተቀራርቦ እንዳይሰራ የሚያደርገው ካልሆነ በስተቀር ሌላ ፋይዳ የለውም ስለዚህ አሁን በሰላም እኛ እንደሰራ ነው የትግራይ ህዝብ እንደሰራው ሁሉም ለሰላም የራሱን አስተዋጽኦ ማድረግ ይጠበቅበታል ብለን እናምናለን ህገ መንግስቱና ፌደራል ስርዓቱ ባስቀመጠው ስርዓት ብቻ መተዳደር ነው ያለብን ከዚህ በወጣን ቁጥር የባሰ አደጋም እያየን ያለነው በተለይ ደግሞ በትግራይ ህዝብ ላይ ያነጣጠረው ዘመቻ መቆም ነው ያለበት ሁለት ሶስት ጊዜ ይቁም ማለትም የሚገባን አይደለም በቅሩም የትግራይ ምክር ቤትም ደጋግሞ አንስቶታል ደጋግመን ነው ያነሳን ያለነው ብሎ እንደ መንግስትም ደጋግመን ነው ያነሳን ያለነው እንደ ድርጅትም ደጋግመን አንስተነው ነበር ስለዚህ በትግራይ ላይ ያነጣጠረው ይቆም ነው በትግራይ ያነጣጠረ ዘመቻ ከጊዜ ጊዜ እየጨመረን ያለው ይሄ መቀየር ያለበት ለማንኛውም ችግሩ ፖለቲካዊ ነው ችግሩ አገር አቀፋዊ ነው መፍትሄው ፖለቲካዊ ነው መፍትሄው አገር አቀፋዊ ነው ስለሆነም ነው ሁሉም የሚሳተፍበት የጋራ መድረክ መዘጋጀት አለበት ብለን ነው የምናምነው ሁሉም የአንድ ክልል ጉዳይ አይደለም የሁላችን ነው ስለዚህ ሁሉም የፖለቲካ ድርጅት የሚመለከተው ሲቪክ ማህበራት በተለያየ መልኩ የተደራጀ ህብረተሰብ አካላትም በጋራ ያለውን ችግር በጋራ ተነጋግረን መፍትሄ ካላስቀመጥ በስተቀር የሀገሪቱ እጣ ፈንታ ማንንም ሊተነበየው አይችልም ወደ ከፋ ወደ ባሰ በቀላሉ እንመልሰው ደማንችል ደረጃ ይደርሳል የሚል ስጋት ነው ያለን ስለሆነ አሁን ጥሪ እናደርገው የጋራ መፍትሄ እናርግ ነው የጋራ መድረክ ይጠራ ነው ሁሉም የሚመለከተው አካል ይሳተፍ ነው የታሰሩትም ይፈቱ ነው የፖለቲካ እስረኞች አሉ ይፈቱ ነው ነገሩን አርግቦ ወደ ውይይት እናምጣ የሚል እምነት አለን መፍትሄ ይገኛል ብለን ደግሞ እናምናለን አመሰግናለሁ